to a damfish. ይሰማችኋለሁ ብዬ አስባለሁ። በጣም ትንሽ አሳ ናት ግን ክንፏ እንደዚህ ቀጥ አድርጋ ተቆማለች። ይሰማችኋል ክሮክ ሲያደርግ ከዛ ነው ክሮከር ፊሽ የሚሏት። ትንሽ ስለሆነች ፋስት ሚክሰር ጀምራለች። ይችላልቸው አሳዎች አይደሉም በሙሉ ትንንሽ አሳዎች ናቸው ግን መጥፎ አይደለም። ዋናው አላማችን ጥሩ ጊዜ እንዲኖረን ነው። እቺ ፒንፊሽ ናት። ቆንጆ ሲልቨር እና ጎልድ ስትራይፕ አላቸው።